እኔ ብርቱካን ከማል እባላለሁ። የኦሮሞ ባህል ማዕከል አስጎበኝ ነኝ። እንኳን ለልደታ በዓል አደረሳችሁ እላለሁ። ለሚን ኮድሩ ገዳምቡ ለማርታ ይሰጋው በረጋዳ ሜል በሃማንተ ሶቶሊምቦ የኦሮሚያ ባህል ማዕከል ሙዚየም ላስጎበኛችሁ አብረን እንቀጥል። አልባሳት ነው የሚያሳየው ማለት ነው። ይሄ የአርሲ ወይም የባሌ አልባሳት ነው የሚያሳየው። እቺኛ ደግሞ የሁሉም ኦሮሞ የለበሰች ሴት ናት። እዚህ ጋር ሬቻ ያሳያል። እዚህ ጋር የሙስሊሞች ትሳሉት ያ ሁሉም ኦሮሞ የለበሰችው ናት ማለት ነው። ሲቄ ይዛለች። ይሄ ሬቻ ስንሄድ የምንይዘው ሁሉ ይዛለች ማለት ነው። ባሌ አልባሳት ነው የሚያሳየው። ሴት ልጅ ካገባች በኋላ ነው ሲቄ የምትይዘው ማለት ነው። እዚህ ጋር ሲቄ ይዛለች፣ ጩጮ ይዛለች። የተለያየ ፕሮግራም በዚህ መልኩ ነው ቆንጆ ሆኖ የሚሄዱት ማለት ነው። ሻዋ አልባሳት ነው የለበሰችው ሴት። ያገባች ናት ግን ሙሽራ ናት ማለት ነው። ይሄ የጉጂ ቦረና እናቶች በዚህ መልኩ ነው የሚለብሱት ማለት ነው። ያላገባች ግን ለማግባት የደረሰች ማለት ነው። እዚህ ጋር የምትገኘው በዚህ ነው የሚያስታውቀው። እዚህ ጋር ያረገችው ሰቂና እዚኛ ላይ ያረገች በዛ ነው የምታውቀው። አላገባችም ግን ለማግባት የታቀደች ማለት ነው። እቺኛው ማለት ነው እነኚህም የአጉጂ እናቶች ናቸው። ሲቄ እና ጩጮ ይዟል ማለት ነው። ወደ ሀረር አካባቢ ካልቸር ነው ማለት ነው። በዚህ መልክ ነው መሳየ አናታቸው ላይ ነው የሚያደርጉ። የሚበላ ነገር ነው የሚይዙት፣ ወይም አማላዋ ወይም የተለያየ በማር የተቀባ እንትን ነው። ቀለም ሺሻ ነው የሚባለው አናታቸው ላይ። ወደ ሀረር አካባቢ ነው ሙዚየሙ የተመሰረተው በ2007 በኢትዮጵያ ቁጥጥር ባህል ማዕከሉ በተመረቀበት ጊዜ ነው ማለት። ከዛ ጀምሮ ነው የተመሰረተው እና ዋና አላማው የኦሮሞን ህዝብ ባህላዊ ቅርሶች፣ ተፈጥሯዊ ቅርሶች መንከባከብ መጠበቅና የኦሮሞን እና የኦሮሚያን የማስተዋወቅ ስራ ነው የሚሰራው። እና ትልቁ አላማው ይሄ ነው። የባህል ምግብ የሚዘጋጅበት ነው ማለት ነው። እነኚህ ከሸክላ ነው የተሰራ ማለት ነው። እዚህ ጋር ያለው ይሄኛ ጩምቦ የሚሰራበት ነው ማለት ነው። ጩምቦ ማለት ከቀይ ጤፍና በእርጎና በቅመም በተለያየ ነገር ተሰርቶ የሚደረግ ነው። ወደ ወለጋ አካባቢ የሚታወቅ ነው። እዚህ ጋር የምትገኘው ደግሞ ቅባብ ነው የምትባለው። ወደ ሀረር አካባቢ እንጀራ የሚሰራበት ነው።
ማለት ነው። እቺ ቅባብ ነው የምትባለው ማለት ነው። ስጋ ማሰሮ ከሸክላ ነው የምሰራው። መጀመሪያ ላይ የሚገኘው ማማሰና ማሰሮ ከገንፎ ነው የምንሰራበት ነው ማለት ነው። ላይ የምታገኙ ደግሞ ድስት እንትን ምድጃ ያላት ከቦታ ወደ ቦታ ሲሄዱት ማለት ነው። ሌላ ምድጃ አይፈልጉም። በዚህ መልኩ ነው የሚያበስሉበት ማለት ነው። እዚህ ጋር ጨሮርሶ ነው የሚባለው ቅቤ የምንይዝበት ነው ማለት ነው። ላይ የምናገኘው ደግሞ ወንፊት ነው። ወንፊት ጋር ሰንድዶ የተሰራ ነው ማለት ነው። ላይ የምናገኘው ከእንጨት የተሰራ ትሪ ወይም ሌመት የምንለው ነው። ገበታ ከእንጨት ነው የተሰራ ማለት ነው። ይሄ እንጀራ ምናምን ነው የሚቀርብበት ነው። እዚህ ጋር ደግሞ ከሸክላ የተሰራ ነው። የተለያየ ምግብ የካልቸር ምግብ ይቀርብበታል። ገንፎም የተለያየ ነገር እንደዚህ አይነት እንትን የምልበት ነው። ይሄ መሀል ደግሞ ማንኪያዎች እናገኛለን። ከዚህ ጀምሮ እስከዚህ ከቀንድ የተሰራ ናቸው። በዚህ በኩል ደግሞ የሚገኘው ቆሪዎች ናቸው። ቆሪ ደግሞ ገንፎ፣ ጩኮ፣ ሸከካ፣ ፊኒና ነው የሚሰራበት ነው ማለት ነው። ማንኛውም ሰው እዚህ መጥቶ የኦሮሞ ባህል ምን ይመስላል፣ የባህል ሀብቱ ምን ይመስላል፣ ህዝቡ ማንነቱስ ምንድን ነው? ምን አይነት ነው አኗኗሩ? ምን አይነት የአኗኗር ዘይቤው ምን አይነት ነው የሚለውን ነገር ከዚህ መረዳት እንዲችሉ በሚያስችል ደረጃ የተደራጀ ነው ማለት ነው። የውጭ ጎብኚዎች እኛ ጋር ይመጣሉ። የውጭ ጎብኚዎች መጥተው ስለ ኦሮሞ ህዝብ ለጥናት የሚመጡ ሰዎች አሉ፣ ለጉብኝት የሚመጡ ሰዎች አሉ። ሌሎች ደግሞ ብሔር ብሔረሰቦች፣ የተለያዩ ብሔር ብሔረሰቦች እኛ ጋር የመጡ ብዙዎቹ ስለ ኦሮሞ ህዝብ እንዲረዱ ይሄ ሙዚየም ብዙ ሚና ተጫውተዋል ማለት ነው። እዚህ ጋር የምናገኘው ደግሞ መቀጫ እናገኛለን። ይህንኝ መጠጫ ናቸው ከስር ያሉት ማለት ነው። ላይ ያሉት ደግሞ የዱሮ ሲኖ ከቂል ነው የሚሰሩት። ሲኒ እንደማለት ነው። ከቡና በዚህ ነው የሚጠጣ ማለት ነው። እዚጋ ያሉት መጣጫዎች ናቸው። ከቂል ነው የሚሰራ ማለት ነው። በድሮ ጊዜ በወተት በና በቡና ሚክስ ተደርጎ ነው የሚጠጣ። ጥቁር ቡና አይጠጣ፣ ቁሉ ቡና ነው የሚባለው በኦሮምኛ። እዚህ ጋር ረከቦት አሉ አሉ መጠጫዎች ናቸው ማለት ነው። ይሄ ሌመቲ ነው። ከሰንደዶ የተሰራ ነው ማለት ነው። ምግብ የሚቀርብበት ነው ማለት ነው። የሁሉም ኦሮሞ ህዝብ የሚጠቀምበት ማለት ነው። እዚህ ጋር ደግሞ ይሄኛ ደግሞ ተመሳሳይ ነው፣ ሌመቲ ነው። ይሄ ደግሞ ከእንጨት የተሰራ ነው ማለት ነው። ምንም ምስማርም የለም፣ መጣበቃ የለም። ከእንጨት ተፈልፍሎ የተሰራ ነው ማለት ነው። ሌመቲ አንድ ነው፣ ምግብ የሚቀርብበት ነው ማለት ነው። እዚህ ጋር የሚገኘው ቡና ቀላ የምናዘጋጅበት ነው ማለት ነው። ቡና ተቆልቶ ሳይወቀት ድፍን ቡና ይቆላና ከዛ በቅቤ ተደርጎ ለአሬቻ ጊዜ፣ ለተለያየ ሴሪሞኒ፣ ለመስቀል፣ የተለያየ ሴሪሞኒ ላይ ይቀርባል ማለት ነው ቡና ቀላ። ይሄ የእግር መታጠቢያ ናቸው። ከእንጨት የተሰሩ ናቸው። መሀል ላይ ቆሻሻ እንዳይናቸው እግራቸውን እዚህ ላይ ነው የሚያደርጉት ማለት ነው። ይሄ ትልቅ ገበቴ ነው። ልጥ የሚያብኩበት ስን ነበረ ነው ይሄ እንትኑ ገበቴው። ከእንጨት የተፈለፈለ ምንም መጣበቂያ ምስማር ምንም ነገር የለም። በድሮ ጊዜ በዚህ ሲጠቀሙ የነበረ ማለት ነው።
እዚህ ጋር የሚገኘው መጠጥ እንትን የሚዘጋጅበት ማለት ነው። ይሄኛ ከእንጨት የተሰራ ማለት ነው። ትልቁ ነው ማለት ነው። እኛ ሚዲየም ነው ወይም መካከለኛ ጋን የሚሉ ነው። ይሄኛ ደግሞ ትልቁ ነው ጋን። ከዚህ የሚበልጥም አለ። ጠጅ እና የተለያየ የሚጠጣ ነገሮች የሚዘጋጅበት ማለት ነው። እዚህ ጋር የምናገኘው የባህላዊ ሙዚቃ መሳሪያዎች ናቸው። እዚህ ጋር የምናገኘው ከስር ያለዎች ገበጣ ወይም ሰዲቃ የምንለው ማለት ነው። የገበጣ አይነቶች ናቸው እዚህ ጋር ያለው። ይሄኛው ደግሞ ቅሊ የገንዳ መጫወቻ ቅሊ ነው። ላይ ያሉት ደግሞ ሶስቱ ተመሳሳይ ትልቁ ትንሹ ብሎ ከበሮ ወይም ድቤ የምንለው በኦሮምኛ ከበሮ ናቸው። ትንሽ ትልቅ ሶስቱ ላይ ያሉት ናቸው። ላይቱ ክራር እነኚህም የሙዚቃ መሳሪያ የተለያየ ማሲንቆ፣ ኡሉሌ፣ ዋሽንት የሙዚቃ መሳሪያዎች ናቸው እዚህ ጋር የምናገኛቸው። እዚህ ጋር የምናገኛቸው የዝናብ ጊዜ የምንጠቀመው ማለት ነው። የፀሐይም ሞር የዝናብ የምጠቀመው አዳቂ ወይም የፀሐይም ጊዜ በረሃ ላይ ምናምን ሲሆን ጊዜ የሚጠቀሙ ናቸው ማለት ነው። እዚህ ጋር የምናገኛቸው ከዚህኛው ደግሞ ጀምሮ የሸመና ስራዎች ባህላዊ አልባሳት የሚሰሩበት የሸመና እቃዎች ናቸው። እዚህ ጋር የምናገኛለን ተመሳሳይ ነው ማለት ነው። ከዛኛው ጀምሮ እዚህ እናገኘው ምንድነው አንቀልባ ነው። ልጅ እንዳያለቅስ እንዲህ ዶክተር ተደርቦ ልጅ የምታዘልበት አንቀልባ ነው። እንዳያለቅስ ምን ዘንድ ድምጽ ይሰጣል ማለት ነው። ይሄኛ አንቀልባው ማለት ነው። ከቆዳ የተሰሩ ናቸው ማለት ነው። እላይ ያሉት ከእንጨት የተሰሩ ትራስ ነው ማለት ነው። ይሄኛ ደግሞ እዚህ ጋር የምናገኘው የተለያየ የባህል ልብስ ኦሮሚያ ክልል ውስጥ የሚገኝ ሁሉ ነው ማለት ነው። እዚህ ጋር የምናገኛቸው ይህን በዓል በሰላም እና በደስታ ምክንያቱም የበዓሉ ዓላማ ሰላም እና ፍቅር፣ መተባበር፣ ምስጋና፣ መከባበር የሚያስተምር በዓል ነው። ስለዚህ በዚህ በዓል ላይ ማንም ሰው እየተሳተፈ ነው ያለው። የኦሮሞ ሕዝብ ብቻም አይደለም፣ ብሔር ብሔረሰቦች እየተሳተፉ ናቸው ያሉት ከነበረው የበዓል አከባበር ሁኔታ ስናይ ማለት ነው። እና እስካሁን ያለው ልምድ የሚያሳየን አብዛኛው የብሔር ብሔረሰቦች በዚህ በዓል ላይ እየተሳተፉ ይገኛሉ። ሁሉም ሰው ባህሉንና ስነስርዓቱን ብቻ አክብሮ በሰላም ወጥቶ በሰላም በዓሉን አክብሮ በደስታ እንዲመለስ ምኞቴ ነው እና ለሁላችንም መልካም በዓል እንዲሆን እላለሁ። ለሚንኮድሩ ገዳምቡ ለማርሳ ኢሰጋውን በረገዳሜል በሃማንቴ ሶቶሊምቦ